ቆሻሻ ስለከፋው ስለከረፋው እስልምናን ለመበደል ስላሰበ መጅሊስ ውስጥ እሱ የሚፈልገው እነ ስዩም ተሾመ የሚሳሱለት ሰው አይደለም። መጅሊስ ውስጥ የሚቀመጠው የኢትዮጵያ ሙስሊሞችን የሚመራው የኢትዮጵያ ሙስሊሞች የሚፈልጉት ለኢትዮጵያ ሙስሊሞች የቆመ ማንም ይሁን ማንም የኢትዮጵያ ሙስሊሞችን ሲነካ የኢትዮጵያ ሙስሊሞችን ይዞ ነብር ሆኖ የሚነሳ ነው የሚያስፈልገው። ማንም ጠጃም የሚደግፈው አይደለም። በመጀመሪያ ደረጃ ይሄ ጠቅላላ ጉባኤ ስምንት ወር ሙሉ የፈጀው የኢትዮጵያ ሙስሊሞች መተዳደሪያ ደንብ፣ እኛ ሙስሊሞች ችግራችንን እናውቃለን፣ ስንጠይቅ የነበረው ነገር ምን እንደሆነ እናውቃለን። በመጀመሪያ እኔ ጥያቄ አንስቼ ነበር፣ መጅሊሱን እንመስርትና መጅሊሳችንን እናጽዳና መጅሊሱ በህዝብ የተመረጡ ሰዎች ከገቡበት በኋላ እነዛ በህዝብ የተፈለጉ ሰዎች፣ ህዝቡ ያመነባቸው ሰዎች የመጅሊሱን መተዳደሪያ ደንብ እንደገና ይቀርጻሉ። ችግር የለውም፣ ምክንያቱም እነሱ በሚቀርጹት እንስማማለን ህዝቡ ስለሚያምንባቸው። የእነ ስዩም ተሾመ ግሩፕ፣ የማህበረ ቅዱሳን ግሩፕ ተፈነዳለ አብጠ ጧት ላለ እንጂ የኢትዮጵያ እስልምና ጉዳይ ለኢትዮጵያ ሙስሊሞች ነው። ሀጂ ዑመር አይመሩትም፣ በፍጹም አዙሮ ይደፋል እንጂ አይመሩትም። እኛ በህይወት እያለን ሙስሊሞች እያለን እኛ የፈጀውን ይፈጃል፣ ህይወታችንን እንሰዋለን። ከዚህ በኋላ ማንም አይጫወትበትም ተቋሙ ላይ። ይሄ በጣም የሚያስደነግጥና የሚያስፈራ ነው። ሀጂ ዑመር ለኢትዮጵያ ሙስሊሞች ያስባሉ ብሎ የሚያስብ ካለ በጣም የሚገርም ነው። እሳቸው እንቅልፍ ያጡት ተውሂድን ለማጥፋት ነው። እሳቸው የከሱት ተውሂድን ለማጥፋት ነው። 40 ዓመት እኮ ነው የለፉት የአላህ ሱብሃነሁ ወተዓላ ነው መመሪያ ማጥፋት ስለማይቻል እንጂ። ከዚህ በኋላ ግን እድሉን አንሰጣቸው። የኢትዮጵያ ሙስሊሞች ሲታገሉት የነበረው መጅሊስ ውስጥ አልነበሩ እንዴ? ቁጭ ብለው አልነበር እንዴ? ህዝቡን እያስጨረሳችሁት ነው አሉ እንዴ? እሳቸው ያሉት እኛ መጀመሪያ ቅጮት ብለን ነበር። እኛ የእርሶን አስተሳሰብ ነው ካሁን በኋላ ምን ቀጨው መሽኮርመም የለም፣ አንድነት የሚባል የለም። 18 ሰው ይዘው ሄደው ሌላ መጅሊስ ይመስርቱ ከፈለጉ። ይህ መጅሊስ የኢትዮጵያ ሙስሊሞች ዋጋ የከፈልንበት፣ እርስዎ እንደ ጠላት ነክሰው የያዟቸው እና ሀጂ ሳኒ ህይወት ከፍተኛ መስዋዕትነት የከፈሉበት አባቶቻችን እንጂ ለመንግስት እንዲያገለግል የመንግስት ካድሬ እንዲሆን አይደለም። ሌላ ቦታ ሄዳችሁ ማገልገል ትችላላችሁ። ከዚህ በኋላ ጠንካራ አቋም ሊኖረህ ይገባል ሙስሊሙ። እኛን ልታስበላ የምታስብ ከአሁን በኋላ እኛ ነን ምን በላ ወላ መሪ ወላ ምናምን። ትጠነክራለህ ጠንክር፣ ካለዛ ገደል አባህ ግባ፣ ዞር በል ከፊታችን። እየተቀባባህ እዚህ በየፌስቡኩ ላይ እንትን አትበል። ሙስሊሞች አደገኛ ሁኔታ ላይ፣ ለዚህ ሁሉ የዳረጋችሁን እናንተ ናችሁ። ውሸታም ወይ ልብ የለህ ወይ እንትን የለህ። አሁን እኚህ ሽማግሌ ጫት ሲቅሙ እኮ አይደለም የኖሩት። በዙሪያቸው የጫቴ ጀንብ አይደለም የነበረው፣ ኪታብና ቁርአን ነው ሲያስቀሩ ነው የኖሩት። ከቤታቸው አውጥታችሁ ለዚህ ነገር ያደረገቻችሁ የዳረጋችኋቸው እናት ማስቀራት ነው። እግራቸው ስር ሰው ነው ሲያፈሩ የኖሩት። ብዙ ሰዎችን፣ ብዙ አሊሞችን፣ ብዙ ዳይዎችን ነው ያወጡት። ዶክተር ጀላል እሳቸውን ወስዳችሁ ታስደበድባላችሁ እንዴ? እስልምና ባልገባው ሰው ይሄንን ሁሉ መረን የለቀቀ ተግባር እንዲፈጽም ማን ነው ሜዳውን ያመቻቸው? እስኝን ሰውዬ እንደ ሰማይ ሰቅላችሁ አይደል እንዴ? አላህ ሱብሃነሁ ወተዓላ እንደው ከሰማይ አንስቶ ያፈርጣችሁና እግር ጉልበት እየሳማችሁ በጣም ባለጌዎች ናችሁ። የኢትዮጵያ ሙስሊም ዋጋ የከፈለበትን እናንተ ያረከሳችሁ ለራሳችሁ ጥቅም የመነዘራችሁ ሰዎች ናችሁ። ይሄን ሁሉ ለዚህ ሁሉ ዳይ ይሄንን ሁሉ ዳይ ያስከፈላችሁት ያላችሁ እኔ ነኝ እንዴ? ከቤት ያወጣሁት እኔ ነኝ። ምሩኝ ብዬ እንዴት ምሩኝ እላለሁ? 27
ወያኔ ሙሉ ሲኖር ሲገዘግዙኝ የኖሩ ሰውዬን እንዴት ምሩኝ ብዬ አመጣለሁ? በሳቸው ዙሪያ ያሉ ሰዎች እስልምናን ያውቁታል? እስልምናን ተረድተዋል? ያልተረዱ ናቸው። ነገ ሲረዱ ወደ ትክክለኛው መንገድ የሚመጡ ናቸው። አያሳስቡም፣ ስላልገባቸው ነው። የሙስሊሞች ጉዳይ የሚያደባድብ ነው። አሊሞች ተብሎ ቦክስ፣ ከዚህ በላይ ውርደት አለ እንዴ? ከዚህ በኋላ ጠቅላላ ጉባኤ ምናምን ይቀጥላል ምናምን የምትሉት ነገር ሙስሊሞች አትቃወሙ እንዴ? አያስፈልግም። እዛ ውስጥ ያሉ ሰዎች በሙሉ ወደ ቤታቸው እንዲሄዱ ማድረግ አለብን። ምንድን ነው የምንሰራው? እኚህ ሰውዬ ሳያስፈጁን፣ ከባድ ፊትና ሳይፈጥሩ፣ ደም ሳያፋስሱን፣ ከባድ ችግር ውስጥ ሳይቀጡን፣ ውድቀት ውስጥ ሳይቀጡን፣ እኚህን ሰውዬ ወደ መጡበት እንመልሳቸው። ሙስሊሞች ተረባርበን ሌላ አደጋ ውስጥ አንገባ። እኚህ በጣም አደገኛ ሰው ናቸው። እኚህ በጣም እስልምና ላይ ጥርሳቸውን የነከሱ ተውሂድ ላይ ደማቸው የሚፈላ ሰው ናቸው። እኚህ ከሙስልምና ጠላት ጋር እባካችሁ አጥፉልኝ ብለው ሲሰሩ የነበሩ ናቸው። ዶክተር ጄነን ላይ ቦክስ እስከ መሰንዘር እድሉን አንሰጥ ብለው ሰውየውን አሰቃያቸው። አረ ግን ውይ ረረረረረረ እናንተ ሳላ ይፋረዳችሁ። ለኢትዮጵያ ሙስሊሞች ለዚህ የዳረጋችሁ ሰዎች በጣም የሚያሳፍር እኮ ነው። ሀሳብ መሰንዘር አልቻሉ። ሰውየው የማይገባበት ቦታ አስገብታችሁ ጥላቸዋቸው ሄዳችሁ ከዛ እናንተ ሌላ ስራ ነው የምትሰሩት። የላችሁም፣ ዓለም ላይ የላችሁም። በኢትዮጵያ ሙስሊሞች ምክንያት ጉዳይ ምክንያት ዓለምን ዞራችሁ ትልቅ ሰው ሆናችሁ ተከበራችሁ። የኢትዮጵያ ሙስሊሞችን ግን እነ ዶክተር ጀላልን ሽማግል ፈታችሁ። ስልክ እየገባብኝ ተቸግር ነው ወንድሞች፣ ከባድ ችግሮች ከታችሁ የራሳችሁን ኑሮ የራሳችሁን ችግር ሳንለምናችሁ ወጣችሁ እዚህ ደረጃ ባልደረስን ነበር። በምን ቀን እናንተን ከፊት እንዳስቀደም ይኸውና ውጤቱ ይኸው። ጀበና ድብ የቄጠማ የሚመስለው ሁሉ እየወጣ እሳቸውን ስፈልገው ሊመሩን ሞተን ነው እንዴ? ለምን ፍርስርሱ አይወጥ? የፈለገ ደረጃ እንዳረሳለን። እኛ አንዋር መስጊድ መጥተው የበጠበጡትን ሱሪው እንኳ አውልቀን መግረፍ እንችላለን። ሁለተኛ እንዳይደርስ ማድረግ እንችላለን። በጣም ቀላል ነው፣ እናውቃቸዋለን። እኛን የጎዳን ሌላ ነው። እኛን የጎዳን ውስጣችን አለን። እኛን የጎዱን እኛ ውስጥ የነበሩ ሰዎች ናቸው። መሀከል ላይ ሆኑ ሰዎች ወደ ትክክለኛ መንገድ እንዲመጡ ማድረግ አልቻሉ። መሀከል ላይ ሆኑ መልሼ ነበር እስር ቤት ማስገባ። እኛ የኢትዮጵያ ሙስሊሞች ስናይ ወጥቶ መውሊድ ምና መውሊድን አረ እንደፈለገ ለምን ይሁን እቤቱ ጣራ ላይ አይኑ እስከሚያብ ድረስ ተክዚን አውጥሮ ለምን አይጨፍርም? እኛ በመስጊዶች በተቋሞች ላይ ብቻ አይፈንጭም። እኛ ምን አገባን? የእስልምና አርማ አያድርገው ቤቱ ላይ እንደፈለገ ምን አገባን? የእስልምና አርማ አይደለም ጭፈራ።